በተለያየ ቦታ ላይ እንደዚሁ ሀገር የሚታመስበት ሰዓት ነበርና አጋጣሚ በዛን ጊዜ እኔ አርሲ ባህል ኪነት ነበር ያለሁት እና አርሲ ባህል ኪነት ሆኜ ሾው ለመስጠት ወደ ሮቤ ከተማ እንዳለን ባሌ ሮቤ ማለት ነው አላሻ ወደ ምትባል ስፍራ ስንደርስ ማናቃቸው ወገኖች ከበውንና ያዙን ከዛ ትላልቅ ውርጅብኝ ነበር ዱላ ነበር ተኩስ ነበር የተለያዩ ነገሮች ነበሩና ዛው ውስጥ ያሉት ደግሞ አሁን ከፊሎቹ ቢፍት ኦሮሚያ ላይ ያሉ ጓደኞች ያሉ አርሲ ባህል ኪነት ውስጥ የነበሩ አሉ በህይወትም የሌሉ አሉና በጣም ለኛ አስጨናቂ ሰዓት ነበር ያ ሰዓትና ቋንቋ ምን ይችላል ኦሮሚያ ቋንቋ ምን ይችላል አራት ልጆች ነን ቋንቋው ሁሉ እስኪጠፋን ድረስ ወይም ደግሞ በጣም ለካ በድንጋጤ ሰዓት ምራቅ የሚባል ነገር ጉሮሮ ማመረት ያቆማልና ነው የሚለው ከዚህ ውስጥ ምላስ አይንቀሳቀስም በዛ ጭንቀት ውስጥ ይያለን ብዙ ነገሮች ከሆኑ በኋላ አጋጣሚ እንድንረሸን የተወሰነበት ቦታ ውሃ የሚያቆርበት ጉድጓድ ውስጥ ነበር እዛ ውስጥ አስገቡን የተወሰኑ ሰዎች መገደል የለባቸውም እነዚህ ሙያተኞች ናቸው የሚሉ አሉ የተወሰኑ ወገን ደግሞ እዚሁ ማለቅ አለባቸው የሚል ነበርና እንደምንም ተደርገን ከዛ ቦታ ላይ ተረፈን በእግዚአብሔር ኃይል ነው በዛን ዘመን በጣም በቃ ያለቀ ያበቃለት ጉዳይ ነበር ይሄኔ ነው እንግዲህ ይሄ ጉሮሬ በጣም ይደርቅና ውሃ አጣለሁ ከዛ አን ለአሁንም እንደምሱ ምለው ጓደኛዬ የቢፍቶርም የዋሽንት ተጫዋች ነው ከጎን ይቀመጣል ብዙ ጊዜ አውቶቡስ ላይ ሲቀመጥ የመጨረሻው ወንበር ላይ ሆኜ ወደ ጎን ነው መቀመጠው ከፊል ለፊቴ አንድ ጀሪካን ያለውና ማይ ምን አምላለሁ ይሄ በጣም ተይዟል ከዛ ከፊል ለፊቴ ያለውን ጀሪካን ጎንጨት ያረኩ ትንሽ ማራስ ጀመርኩኝ ግን በጣም ይገርማችሁ በድንጋጤና በመከራ በጭንቅ ጊዜ ለካ ማሽተትም ይሄ ማላም ይሄ ያሉትን ነገሮች ማወቅ ነፍስ ስትኖር ነው ውስጥ ደስ ሲለውና ያንን አርጌ ማታ ላይ የተኛንበት ሰውን ብስናት ብስናት ያገሳኛል ብስናት ብስ በጣም ናይን ከዚህ ውስጥ የሚወጣው ነገር በጣም አስቀያሚ ነገር ነው ከዛ ደምሱን ነካውትና ምንድነው ከፊል ለፊት የነበረው ጀሪካን ከሱስት እኮ ለምራቄ ማድረቂያ ውሃ ወስድ ነበር ስለው ለካ ለስኮርት የተያዘ ነዳጅ ነበርና እሷን ነበር እየተጎነጨው ትንሽ ምራቅ እንድታመጣልኝ
مادر جينا برو يعني نو هيد نعكر بوزوك زيارهالو كن بتأم كبار جزيء سلنا بر أسفرين نو ندا جوا بتأم كبار نشند مكينا تابي جاتر مكانك زابير أترفع آمين آمين بزاق قات أمي زلل كاتنجي تورم ساري زو هلو أو توبسوست قاتاسي سبينا بر سونا بر يامدين قات يتهج أمره مثلاً يعني نبر بتأم كبار بزنا كروتشين ياو أشر لارجا شوبي ينجي ينا بروت تكسو تشالو بتلاقيه دم سوتش ميمة تونا كروت تشالو يادن قات إيه نو إنكريب لبزوك زيس أقولين هلو ما بتر ألشلم نبر لبزوك زيس أقولين تيجوا راسين تيجوا منا مودس تستورا كوابي وستيس كمية ملص راس بتأم سكاي نبر فراچاو ميمدين قات يو نمسك نالن كاسش تلأو ده أنتلم تا ይቻላል ግን ተጠይቀው ቤንዚን ጠጥተህ ተኝተህ ማደር ገርሞኛል በጣም ከባድ እኮ ነው አውቶቡስ ናፍታ ነው አዎ ናፍታ ነው ናፍታ ነው የመኪናው የመኪናው ትልቅ አውቶቡስ ናፍታ ነውና እሱ ደግሞ ይከብዳል በጣም ምንም ነገር ግን ወደ ውስጥ የሚገባልኝ ነገር ጠፋ እና ይሄንን ምራቅ ማምረቻ ግን ትንሽ ሆን ትዛርገው ትንሽ እና ይሄ እዚህ ውስጥ ያለው ነገር እንዲላወስ እንዲያደርገው አይነት ነበርና ያልኩ ያልኩ ስለካው ውስጥም እየነደደ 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 እንትኑም እየባሰ ነው የመጣውና በጣም አሰቃይቶ ነበር በጣም ከባድ ነበር ከባድ ጊዜ ነበር እሺ ጥሌ መጣ ወደ አንተ ያው እንደዚህ ባገኛቸው መድረኮች ላይ ሳልናገረው ማለፍ የለብኝም ወይም ብናገረው ደስ ይለኛል የምትለው ቃል አለ ቀደም ሲል ካያዝኩት ጋር ካነሳውት ጋር ከመጠጥ ጋር የተያያዘ ነው እኔ መጠጣውን እናንተ ደፍታችሁ አጥርሱትም እሚል ቃል ተናገራለህ ብዙ ጊዜ የተለያየ ቃል መጠይቆች ላይ ሰምቻለሁ ምን ማለት ይሆን ጥሌ በጣም ብዙ ስለመጣጣ ነበር እና በጣም ብዙ ምናልባት መጠጥ ቤት ያሉ አስተናጋጆች ሂሳብ ለማሰብ እስከሚቸገሩ ድረስ ካልሆነም ደግሞ ቆጣሪ ገብቶለት በቆጣሪ ንቁጠረው እስከሚሉ ድረስ ጠጣ ነበር በደንብ ጠጣ ነበር በጣም ብዙ መጠጥ ጠጥቻለሁ ያልጠጣሁት የመጠጥ አይነት የለኝም እንግዲህ መጠጥ በጣም ጎጂ ነገር ነው ግን አልፎ አልፎ ራሴን ለመጠበቅ ሞክራለሁ ዛሬ ከጠጣሁ ነገ አልደግመውም አንድ 3 4 ቀን ደሞ ሪካቨር አደርጋለሁ ከዛ ደግሞ እንደገና ጀምራለሁ እንደዚህ ይያልኩኝ በጣም ብዙ ጠጥቻለሁ ለማለት ነው ሰዎች ይሄንን መንገድ እንዲከተሉት አልመክርም ባለፈው አልጸጸትም ነገር ግን አሁን ያለሁበት ላይ ትልቅ ተመርታ አገኝቼበታለሁ ተመር ያለው ካለፈው ነገር ብዙ ነገር አግኝቻለሁ ብዙ ግንዛቤ አግኝቻለሁ ስለዚህ እኔ አሁን ሰዎችን መከረብባል ምንድነው ሞኝ ሁለት ጊዜ እባብ ይነድፈዋል አንዴ ሲያዩ አንዴ ሲያሳይ ነው ምናምን የሚባል ነገር አለ እና አንዳንድ ጊዜ የማይታለፉ ነገሮች አሉ እኔ በአጋጣሚ አልፌ ነው እዚህ የደረስኩት በእውነት በእግዚአብሔር ምህረት አልፌ ነው እዚህ የደረስኩት አልፈው የማይደርሱ ብዙዎች አሉና እንደሱ አልፈን እዚህ እንደርሳለን ብለው ሰዎች እንዳይሞክሩት መከራለሁ በተለይ ወጣቶች በተለይ ታዳጊዎች ጉዳቱ ከፍተኛ ነው ብዙዎች ተሰናክለው ቀርተው አይቻለሁና ብዙዎች ትልቅ ራእይ የነበራቸው ያልሆነ ቦታ ላይ ወድቀው ጠፍተው ቀርተዋልና ህይወታቸውም ሲነጠቅ አይቻለሁና ተሞክሮ የሚታለፍ ነገር አይደለም ብዬ መክራለሁ ጥሌና መሰግናለን ክብራትና ክብራን ተመልካቾቻችን ከአንጋፋዎቹ አርቲስቶቻችን ጋር የሚኖርን ቆይታ ይቀጥላል አጠራጥር ያሉ ከሞያቸው ጋር የተያያዙ ጥያቄዎችን እናቀርባለን ለዚህ ጥያቄ አሸናፊ ደግሞ ሽልማት አዘጋጅተናል ሽልማቱንም እዚሁ መድረክ ላይ እንሰጣለን ማለት ነው ጥያቄውን ከማል ጀምር ካስሽ ካንተ ልጀምር ሽልማት ካለው ከኔ ጀምር እሺ ጥሌ ካንተ ልጀምር እኔ ምለውን ቃል ደግመህ ነው የምትለው አንተ ለኔ የምትልልኝ ይለፈኝ ማለት አይቻለም እሺ በተቻለ መጠን መሞከር ነው ሶስት ጥያቄዎች አሉ ከሶስቱ የትኛውን ላስቀድም ተራ ቁጥር 1 አለ ተራ ቁጥር 2 አለ ተራ ቁጥር 3 አለ ተራ ቁጥር 2 ናስቀድም ተራ ቁጥር 2 ቃሉን አንድ ጊዜ ማለት ብቻ አይደለም እሚኖረን 30 ሰከንድ ነው በ30 ሰከንድ ውስጥ
بتككل قالون بابلا چاكو تريتا رامالتنا كانتنا ككاسي يتلاهون تياكي وده كاساي ميمتان لانتا تجمعري ماوراري عالساتا مالتنا تلي ساتن يازنجي ارلا اقدر لهم سلاسا سكند بلهنجال شكرا لهم اشي بق ببق بيت قبا بق ببق بيت قبا هنا ندقاق ميلة بلو اني لو قال له انت قرن دمات لو رقطان يعني اشي تلي بق ببق بيت قبا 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 بق عرل عرل لكنو بق ببق بيت قبا بق ببق بيت قبا بق ببق بيت قبا بق ببق مورال تلاون اشي كازش تلاون سيورا انت بوستي يتلوان بركنا برنات واش كايرو كايرو نو يدغمو يدغمو سامتو على عطا نو عدل تايزو يا طلش تايزو اللي دي سكندو سكندو نيزانو عال كاسش تكتل على باق باق بيت قبا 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 غناسي جمبرو غناسي جمبرو يماني بلتان عشنا في لمان نست تراقطر أنت تراقطر هولت بتلاون عشان نافين نتشي وده كتاعو تياكي نيرالين هن نمر جامسة تولا خاسشنو تياكي كتر أندنا سوستي كارالو تياكي كتر سوست تياكي كتر سوست لب بلا سماي تليه مان تقاي متال چبتت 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 اتونجت سر اتونجت سر شغوت شغوت اه چبتت اتونجت سر شغوت چبتت اتونجت سر شغوت چبتت اتونجت سر شغوت چبتت اتونجت سر شغوت چبتت گت چغوت چبتت رگل ارگو کاسی سات ایدوال چرسک اند ها یقتلال معنات نو 30 سکند ال مولان بیگی نو چبتت شغوت تلي چبتت اتونجت سر شغوت طب او لكنو يفتن چبتت اتونجت سر شغوت طب چبتت اتونجت سر شغوت چبتت اتونجت سر شغوت طب چبتت اتونجت سر شغوت چبتت اتونجت سر شغوت چبتت اتونجت سر شغوت طب ماشي اونس ناتب ناتب يسات ودت لاون متوال يمچرشا تياكي يمچرشا تياكي ياو كانت لي جمر قلل عند قلب چانات اندالتل كسكسكولات اندالتل كسكسكولات بك اندالتل كسكسكولات اندالتل كسكسكولات اندالتل يفتن اندالتل كسكسكولات يفتن اندالتل كسكسكولات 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 تلي አልተቻልكم አልተቻለ ሞክረው ሞክረው عشان نعرف وشاشين يتعوق وسلونا شلماتون بتازقة جولن اندالتل كسكس كلات اندالتل كسكس كلات اندالتل كسكس كلات اندالتل كسكس كلات يا رمي اندالتل كسكس كلات هارلم اندالتل كسكس كلات هارلم اندالتل كسكس كلات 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 اشي لمان نست نتبون لا تلاون نست مورال لهلاتو مورال عندي كزي نامسكنا لن تلي اندو بمچرشا مالت يالا بيونكوانا درساتشو ملكت አጠቃላይ ከቆይታችን ጋር ተያይዞ ምታነሳው መልእክት ካለ ሱናንስ እንግዲህ ዛሬ በዚህ የአዲስ አበባ ፖሊስ ባዘጋጀው የአዲስ አመት በዓል ዝግጅት ላይ በመገኘቴ በጣም ደስ ብሎኛል። በዓሉ
كاديس أبابا بوليس غارا يا سلام يا دستا يا بلس غنا اندي هون لنا من يالو لهاجراتشن سلام لهاجراتشن ادغت لهاجراتشن بلس غنا من يالو هلا توم اهن برنامج بتلفزيون مسكوت همتكات هاتلوم هنا بزياد دراش يالاتشو انكوان لاديس امت هلت شاس راس الدست بسلام ادرس اتشو مالت فالغالو امسكنا لو نمسكنا لنكاسش እንም እንግዲህ በመልካም ምኞቴ መግለጽ ፈልጋለሁ ለአዲስ አበባ ፖሊስ ፖሊስ እንዲሁም በመላ ኢትዮጵያ ላሉ የፖሊስ ሰራዊቶች መከላከያ ኢትዮጵያን ህዝብ በሙሉ ለ2016 እንኳን በሰላም አደረሳችሁ መልካም ዘመን የሰላም የፍቅር የደስታ እንዲሆንልን እመኛለሁ መልካም ጊዜ ባሉን ከኛ ጋር አብራችሁ እንድታሳልፉ ብለን ጥሪ ስናደርግላችሁ በአንድ ጥሪ ነው ፖሊስ ጠርቶንማ አንቀርም ብለው ምላሽ ሰጡን በድጋሚ በእናንተ በተመልካቾቻችን ስም እጅግ አድርገን እናመሰግናለን ሁለቱም በዚህ ፕሮግራም ላይ ስለታደሙ አሸናፊዎች ናቸው ሽልማታቸውን ይወስዳሉ ሽልማታቸውን ምክትል ኮማንደር ማርቆስ ታደሰ ይሰጡልናል ሽልማቱ እየመጣ ነው እሺ የመጀመሪያው ተሸላሚ አንጋፋ አርቲስት ጥላሁን ጉግሳ ይሆናል ጥልሽ ዲግሪውን ከነ ሙሉ ማረጉ ያደረገ عارف دورو نو انغدي تلي نامسكنالن كاسه غبيو قطايو تشلامي يونال كاسش اجي قادر كنامسكنالن كبرت يستلن